ሰው ያለ እቅድ መኖር የሚችል ፍጥረት ነው ወይ? በጊዜ ውስጥ ጊዜን እያሰበ የሚኖር ከሆነ የሰው ልጅ እቅድ ያስፈልገዋል ማለት ነው። እቅድ እንግዲህ ነገን አመላካች ነው። ነገ ምን ሆነውን ነገር ልናገኝ የምንፈልገውን ነገር ወይ ደግሞ በአጭር ቋንቋ ተስፋ የምናደርገው ነገር አለ አይደለ? እሱ ለመጨበጥ የሚረዳን ሮድማፕ ነው፣ አቅጣጫ ነው። ተስፋ ያደረግነውን ወይ ደግሞ ልናደርግበት የፈለግነውን ነገር እንድናገኝ የሚያደርገን ወይ ወደዛ መስመር የሚመራን ሮድማፕ ነው፣ ኮምፓስ ነው እቅድ። ስለዚህ ብዙ ጊዜ አዲስ ዓመት ላይ እንደ አዲስ እቅድ የማቀድ አይነት ዝንባሌዎች ወይም ደግሞ ሀሳቦች ይንሸራሸራሉ። በእርግጥ በእቅድ የምንመራ አይነት ማህበረሰብ ነን ወይ? እንደ ማህበረሰብ ስታስበው እቅድ ያውቀናል? እኛ እቅድን እናውቀዋለን ብለን ብንጠይቅ መራራው ሀቅ በዘልማድ ወይ ደግሞ በተለምዶ እንዲሁ ደመነፍስ በሚመስል አይነት አኗኗር ነው ድንገት ባመጣው ነገር የመኖር አይነት ዝንባሌ ነው የሚስተዋልብን። ሰፍረን ቆጥረን ይሄንን ነገር በዚህ ጊዜ አድርጋለሁ፣ በዚህ ጊዜ እንዲሆናለሁ ብለን መኖር ላይ ብዙም አይደለንም። ግን አዲስ ዓመት ሲመጣ ስለ እቅድ ይወራል። እንደ ክርስቲያን የምናቅዳቸው እቅዶች መንፈሳዊነት ያላቸው እቅዶች ሊሆኑ ይገባል። ቅድምም ደጋግሜ እንዳነሳሁት የዓመቱ ማለቂያ ላይ ሆነን በዓመት ውስጥ ያሳለፍናቸውን ነገሮች በጠቅላላ ሪቫይዝ ማድረግ ይኖርብናል። ምን አደረግን፣ ምን አድርጋለሁ ብለን ሳናደርግ ቀረን፣ ምን ነገሮችን አሳካን፣ እንዳይሳኩስ ምን ነገሮች ሆኑ፣ ለመሳካታቸው ምክንያት የሆኑት ነገሮች ምንድን ናቸው፣ ላለመሳካትስ? እነኚህ ነገሮች በደንብ መገምገም ያስፈልጋል። ከዛ ደግሞ በሚቀጥለው ዓመት ልናደርጋቸው የሚገቡ ነገሮችን ደግሞ እንተልማለን ማለት ነው። ስንተልም እንግዲህ ያለንበት ሁኔታም ይወስነዋል። ካለንበት ሁኔታ አንጻር ነው ስናቅድ ምናቅደው። ዞሮ ዞሮ ለማቀድ እድል ይሰጣል አዲስ ዓመት። ማቀድም ያስፈልጋል። ምናቅደው እቅድ ግን ክርስቲያናዊ የሆነ እቅድ ሊሆን ይገባል። የእቅድ ጽንሰ ሀሳቡም ገብቶን ሊሆን ይገባል የምናቅደው። ስለዚህ በዓመት ውስጥ ልክ እንደ ወቅቱ መከፋፈል በጊዜ የተቆጠረ ወይ ደግሞ በጊዜ ተሰፍሮ የተቀመጠ ዝርዝር ተግባሩ የሚታይ ዓላማ ያለው ተልእኮ የሚፈጽም እቅድ ሰፍሮ ቆጥሮ ማስቀመጡ የዓላማ ሰው ያደርገናል። ላለመዝረክረክም ይረዳል አይደል? እቅድ እንዳንዝረከረክ ጊዜን እንድንሻማ በዋለ በመሸ በነጋ ቁጥር እኛ እንግዲህ ወደ ሞታችን እየቀረብን እንሄዳለን ብለናል አይደለ? ስለዚህ የምንሻማው ያንን ጊዜ ነው። ቀድሞን ሳይመጣ እቅዳችንን ቀድሞ ልንፈጽም የሚገባውን ጉዳይ ሳንፈጽም ልክ ቅዱስ ዳዊት እንዳለው በዘመኔ እኩሌታ አትውሰደኝ። ዘመኖቼ እንደ ጥላ አዘንብለዋል ይላል። የሚገርመህ ቅዱስ ዳዊት ዘመኖቼ እንደ ጥላ እንደ ጢስ ተኖ አልቋል ይላል። ደግሞ እንደ ጢስ አልቋል ዘመኔ። ይሄ የሚሄዱን ነገር ነው፣ የሚያመልጡንን ነገሮች ነው የሚያሳየው። እንደ ጥላ አዘንብሏል፣ አልፎኛል። በልጅነታችን የምንሆነው ነገር አለ፣ በወጣትነት የምንሆነው ነገር አለ፣
በጉልምስና ምን ሆኖ ነገር አለ? በእርግና ምን ሆኖ ነገር አለ? ስለዚህ በየእድሜያችን ምን ሆኖ ልንሆኖ የሚገባ ለናፈራ የሚገባው ፍሬ ለንፈጽማቸው ፈጽመልን አልፋቸው የሚገቡ ተግባራት ይኖራሉ። ለምሳሌ ወጣት ሆነ አትድህም አትኮላተፍም አዛውንት ሆነህ ደግሞ እንደ ወጣት ትኩስ አቀማ አይኖርህም እንደፈለክ ተግባራትን ያንንም ለመሸከም ወደዛ ለመሮጥ አትችልም። ስለዚህ ተፈጥሯዊ ሂደቱ ራሱ ጊዜን እንድትሻማው ያስገድዳል። ልጆነ በማውቅም ይሁን ባለማውቅ ጫውታን አጣጥመህ እንድታልፍ ተፈጥሯዊ ስሪተህ ራሱ ይጋብዛል። አብዝተህ ጫውታለህ ማለት ነው። ወጣት ሆነህ ደግሞ ያንን ወጣትነትህን በአግባቡ ተጠቅመህ ተክለህ ልታልፍ አፍርተህ ልታልፍ የሚገቡትን ፍሬዎች ለማፍራት ለመትከል ትራወጣለህ ማለት ነው። ወጣትነት ላይ ሆነ መቼም ለመጦራት ተቀመጥም አይደለ? እንደዚሁም ቀደም እንዳልኩት ደግሞ እርግና ላይ ሆነ ለመሮጥ አትወጣም። ስለዚህ ምንድነው ራሱ ተፈጥሯዊ ስሪት በቀድ እንድትመረ ያስገድደሃል ማለት ነው። ጊዜ መጥቶ በሄደ ቁጥር ቀን መጥቶ በሄደ ቁጥር ለታስም የሚገባው በዚህ ጊዜ ውስጥ መስራት ያለብህን ፈጽመህ ልታልፍ የሚገባቸውን ተግባራት የመፈጸም ግዴታ እንዳለብህ ነው። ስለዚህ በቀድመ መመራት ትገደዳለህ ማለት ነው። ስለዚህ ቀደም እንዳልኩት አንዱ ከዘመን መለወጫ የሚሰጥህ ድሎች አንዱ ቆም ብለህ ያለፍካቸውን በአመት ውስጥ ያሳለፍካቸውን ጊዜያት አስበህ ለሚመጣው ደግሞ ያጎደልከውን ለመሙላት ያሞላውን የበለጠ ፍሬ እንዲያፈራ ለማድረግ የምትዘጋጅበትን እድል ይሰጣል ማለት ነው። ስለዚህ ከእቅድ ጋር አያይዘህ መታነሳው ክርስቲያን የእቅድ ሰው ካልሆነ ማን ሊሆን ይችላል? ኦፍ ኮርስ ክርስቲያን የእቅድ ሰው ነው። በህይወት ብንኖር መጽሐፍ የሚለው ነው ምናገር በህይወት ብንኖር እግዚአብሔር ቢፈቅድ ይሄንንና ያንን እናደርጋለን ማለት የእቅድ ሰው መሆን ማለት ነው። ፈቃደ እግዚአብሔርን አጋዥ አድርገን ለነገ ስራ እናስቀምጣለን ማለት ነው። ምክንያቱም ዛሬ ሁሉን ነገር አስበን አንጨርስም። ዛሬ ሁሉን ነገር አድርገን አንጨርስም እንዴ? ዛሬ ተጸንሼ ዛሬ ልወለድ ማለት አትችልም። ዛሬ ተወልጄ ዛሬ ልደግ ማለት አትችልም። ዛሬ አድጌ ዛሬ ልሸምግል ማለት አትችልም። ተፈጥሯዊ ስሪቱ አይፈቅድልህም። ሐሳብን ተፈጻሚ ለማድረግ ራሱ አይፈቅድልህም። ስለዚህ ለነገ መታሳድራቸው ነገሮች አሉ። እንጀራ ለማጋገር ዛሬውኑ አብኩተህ ዛሬ ማጋገር እንጀራው ምን ይሆናል? አፍለኛ ይሆናል አይደል? ስለዚህ እንጀራው አፍለኛ ያልሆነ እንጀራ ለማጋገር ተቦክቶ ማደር መቻል አለበት። ከመች እርሾ ወስዶ ከተላንት ለየ እንዴት እንደሚወርስ ከተላንት እርሾ ይወስዳል። ከዛሬ ዱቄት ይበደራል። የተላንት እርሾ የዛሬ ዱቄት ተዋህደው የነገ ሊጥ ያመጣሉ አይደል? ከዛ ምን ይሆናል? ተጋግሮ እንጀራ ይሆናል። ለዚህ ሁሉ የጊዜ ቀደም ተከተላለው ማለት ነው። ስለዚህ ክርስቲያን
በእቅድ የሚመራ ካልሆነ ማንም በእቅድ ሊመራ አይችልም። መጽሐፋዊም ነው። ግን የሚለየው ክርስቲያን ከሌላው የእግዚአብሔርን ፈቃድ፣ የእግዚአብሔርን እርዳታ፣ የእግዚአብሔርን አጋዥነት ተገና አድርጎ ነው ሲያቅድ የሚያቅደው እንጂ በእቅድ ነው መመራት ያለበት። እንግዲህ ለስጋም ለነፍስም አይደለም ክርስቲያን። እኛ ዓለማውያን እኮ በዓለም ውስጥ ስንኖር በስጋም ደስ ብሎን በነፍስም ደግሞ የሚበጀንን አድርገን ነፍሳችንን ማዳን እንዲገባን ነው ቤተክርስቲያን የምታዘው፣ መጽሐፍም የሚያዘን እንደዛ ነው። ስለዚህ ለቁመተ ስጋ የሚበጀንን ነገር በዚህ ዓለም ሳለን የሚበጀንን ነገር እንግዲህ ከሳይንስ እንዋሳለን። እንግዲህ ሰው ለመኖር ምን ያስፈልገዋል? ልብስ፣ መጠለያ፣ ምግብ ያስፈልገዋል ትልሃለች ሳይንስ። ይሄንን ይዘህ ለልብስህ ታስባለህ፣ በአመት ቀድህ ለምትለብሰው ለምግብህ ታስባለህ አይደለ? ቁርስህ ለምትጎርሰው ለመጠለያ ታስባለህ ለምትኖርበት ከፀሐይ አሩር ከቁር ከአውሬ የምትጠበቅበት ደግሞ መጠለያ ደግሞ ታስባለህ። ይሄ ለምንህ ነው? ለስጋ የሚሆን። በአንጻሩ ደግሞ ነፍስ አለቻ። የነፍስም የስጋም ውህድ ማንነት ያለንን ነፍስ አለ። ነፍስ ደግሞ ምን ትፈልጋለች? ቃለ እግዚአብሔር ሲሲታነ ለምስ ቃለ እግዚአብሔር ወቱ። የነፍስ መሻቷ፣ ምግቧ፣ መጠጧ፣ ህይወቷ ቃለ እግዚአብሔር ነው። ከዛ ደግሞ አየህ፣ ሰው አይደለህ፣ ትሳሳታለህ፣ እግዚአብሔርን ታስቀይመዋለህ፣ ራስህንም ትበድላለህ። ንስሐ ደግሞ አላ ንስሐ መግባት አለብህ፣ ወደ እግዚአብሔር መቅረብ አለብህ፣ የእግዚአብሔርን ቤት ማገልገል አለብህ፣ ለሰው በጎ ነገር ልትውል ይገባሃል፣ ትጠየቃለህ። እናንተ አባቴ ብሩካን ብራባ በልታችሁኛል፣ ብጠማ ጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታመን ብታሰር ጠይቃችሁኛል፣ እንግዳ ሆኜ በመጣ ተቀበላችሁኛል፣ ኑ የአባቴን መንግስት ውረሱ፣ ይህንና ያንን ስላደረጋችሁ። ስለዚህ የተራበ ለማብላት፣ የታረዘ ለማልበስ፣ እንግዳ ተቀብሎ ለማስተናገድ፣ የታሰረ ለመጠየቅ፣ የታመመ ለመጠየቅ፣ ይህን ሁሉ ለማድረግ ጥያቄ ታቀርባለች ነፍስ። ለዚህ ታቀዳለህ ማለት ነው። ይህን ሁሉ ታሳቢ ባደረገ፣ የንስሐ ህይወትን ታሳቢ ባደረገ፣ ለቤተ ክርስቲያን ልትፈጽም አስራት በኩራት ማውጣትህን ታሳቢ ያደረገ፣ ስጋው ደግሞ የምትቀበልበትን ጊዜ ታሳቢ ያደረገ፣ የሱባኤ ወቅትን ታሳቢ ያደረገ፣ ጾም ጸሎትን ታሳቢ ያደረገ፣ ከሰው ጋር ስለሚኖረ መስተጋብር፣ ከእግዚአብሔር ጋር ስለሚኖረ ቁርኝት፣ እነኝን ሁሉ ታሳቢ ያደረገ እቅድ ታቅዳለህ ማለት ነው። ሁለቱንም አልታወቃቸውም። ለምግብህም ለመጠጥም አንዳንድ ጊዜ በቤተ ክርስቲያን ትምህርት ውስጥ ለነፍስ ያደላውን ትምህርት ቤተ ክርስቲያን ስለምታስተምር ድህነትን ፕሮሞት ታድርጋለች ብለው የሚከሷት ሰዎች አሉ አይደለ? ሆን ብለውም ነው ሳይገባቸውም ነው። ሆን ብለው ለቤተ ክርስቲያን ካላቸው ጥላቻ ሳይገባቸው የነፍስ ዋጋ ቤተ ክርስቲያን ትኩረቷን የነፍስን ድህነት ድህነተ ነፍስን ታሳቢ አድርጎ መስራቷ የሚቀጥለው ዓለም ህይወት ጉዳይዋ እንደሆነ አድርጎ መስራቷ ስጋን በመጥላት የመጣ እንደሆነ አድርገው አያይ አይደለም። አሁን ነፍስ ቅድስት ብትሆን ስጋ ይቀደሳል። የነፍስ ቅድስና ለስጋ ይተርፋል። ለዛ ነው ነፍስህ
በጸጋ እግዚአብሔር ብትትረፈረፍ ስጋ በጸጋ እግዚአብሔር ይትረፈረፋል። ለዛ ነው አይደል ይሄ የእግዚአብሔርን ቅዱሳን ብናያቸው ቅዱስ ስለሆኑ ሐሳባቸው ሁሉ ለእግዚአብሔር የተሰጠ ስለሆነ የባረኩት ነገር ሁሉ ምግብ ይሆናል እኮ። ዛሬ ዘርተው ዛሬ አብቅለው ዛሬ ጋግረው እኮ ያበሉ ቅዱሳን አሉ እኮ። እና አበብዙዋና አብርሃም መኖሪያ ድንኳን ሞቋቸው ተመችቷቸው የኖሩት ለምንድን ነው? አየ ብልጫ መስጠት ላለብህ ነገር ብልጫ ስትሰጥ ያ ብልጫ የሰጠኸው ነገር ትርፉን ያመጣል። ምንድን ነው ምን አለ ክርስቶስ ለስም አጠራሩ ክብር ይሁንና ስለምትበሉት ስለምትጠጡት ነገር አታስቡ አሉ። ያንንማ የሰማይ አዋፍት ሳይበሉ ሳይጠጡ እንዳያድሩ የሚያደርግ አምላክ የምትበሉ የምትጠጡትን አይከለክላችሁም አይደል? ስለ ነገ አትጨነቁ፣ ነገ ስለ ክፋቱ ይጨነቅ። ምን ማለት ነው? አትስሩ፣ አታቅዱ፣ አትውጡ፣ አትውረዱ ነው? እጅ አጣጥፋችሁ ቁጭ በሉ በቃ ከሰማይ መና እንዲዘንብ ነው? አይደለም። ዋናው አየህ፣ ዋናው የምታስበው የሚገባው ስለ ሰማያዊው ጉዳይ ነው። ያ የሰማያዊው ጉዳይ ሐሳብህ ትርፍ የሆነውን የዚህችን ዓለም ጉዳይ ይሞላዋል። እንዴ ኤልያስ የሰራብቷን እመቤት ጓዳ በበረከት ያትረፈረፈው ቅድስና ህይወቱ እኮ ነው አይደል? በቃ በህይወቱ ቅድስና ገንዘብ ስላደረጋት ማሰሯን በዘይት በርሜሏን በዱቄት ሞላው። ዋናው የሰማዩን ጉዳይ አብልጠን ብንሰራበትና በሱ ስኬታማ ብንሆን የምድሩ ጉዳይ ይዛጋል በራሱ ጊዜ። እንደዛ ማለት ነው። ግን አየ ስንኖር ሁለቱንም ይዘን እንኖራለን። እክል ያጸና ኃይለ ሰብ ይላል። እክል ምግብ ሰውን ያጸነዋል አይደል? ኃይሉን ያጸና። ምግበ ስጋ ለምን ያስፈልጋል? ለቁመተ ስጋ ያስፈልጋል። ሳይበሉ ሳይጠጡ የሚኖሩ አሉ። የቤት ጉዳይ ምን እሱ ብቃት ይጠይቃል። ግን እዛ ብቃት ላይ የምትመጣው በስራ ነው፣ በልምምድ ነው። ከምድራዊ ነገር መላቀቅን ልምምድ እያደረግ ስትመጣ ነው። መንግስቱን ማብዝታችሁ መንግስቱን ጽድቁን እሹ ያለው ለዚህ ነው። ስለምንበላው ስለምንጠጣው ብቻ የምናቅር ከሆነ ይህ ክርስቲያናዊ አይደለም። አሁን ብዙ ጊዜ በዚህ ተምሬ ዲግሪን ጨብጬ ዲግሪ ያለው ማስተርስ ብሎ ማስተርስ ያለው ፒኤችዲ ብሎ አይደል ቤት ሰርቼ መኪና ምናምን የዚህ ዓለም ጉዳይ ላይ ብቻ ጽሙድ የመሆን አይነት ዝንባሌ ታያለ። እንደዛ ሲሆን ክርስቲያናዊ አይደለም። ነፍስንም ሳይዘነጋ የስጋንም ደግሞ ሳይተው ሲሆን እሱ ክርስቲያናዊ ይሆናል። ከቻለ ግን ነፍስን አስበልጦ ወደ ምክንያቱም ወደ መላእካዊነት ያመጣል። ወደ የሞል መለኮታዊ ባህሪ ተካፋይነት ያመጣል። ይሄ አይነቱ አስተሳሰብ የስንፍና አስተሳሰብ የሚያመጣው ነው። ከዛ ደግሞ የእኛ ስንፍና ደግሞ ለተቺዎች በር ይከፍታል። እንዳልከው ክርስቲያኖች በቅድ የሚመሩ አይደሉም። በቃ ድንገት በሚሆነው ነገር ነው የሚመሩት ወይ ደግሞ የሚገዛቸው። ይህ ሁሉ ነገር ድንገት ነው በህይወታቸው የሚሆነው። እንግዲህ ብዙ ሰዎች ነገርን ሁሉ ነጻ ፈቃዳቸውን በመዘንጋት ነገርን ሁሉ ለእግዚአብሔር ጠቅልሎ ይመስጠት በመንፈሳዊ ሀሳቤ ውስጥ ሆነው ማለት ነው እግዚአብሔር ይፍቀድ እሱ ካለ ይሆናል የሚል የራስን ተግባር ምንድን ነው ከተሳትፎ ውስጥ በማውጣት ማለት ነው። ልክ እግዚአብሔር መጥቶ ቤትን እንደሚሰራ
መጥቶ በቃ እጃችንን ይዞ ወስዶ ንሳ እንድንገባ እንደሚያደርገን እና ሌሎችንም እንደዚህ የሚመስል አይነት ንግግር የሚናገሩና እንደዛ አይነት ህይወት የሚኖሩ አሉ። በስንፍና በየዋህነትም ማለት ነው። ስንፍና እንደዚህ የሚያስብላቸው አሉ። ስንፍና ሳይኖርባቸው ደግሞ በየዋህነት እንደዚህ የሚያስቡ አሉ። ነገር ግን ይሄንን ደግሞ እንደ ክፍተት ተጠቅመው ለትችት የሚነሳሱ አሉ። ከነገረ ድህነት አንጻር ስናነሳው የመዳን ቀን ዛሬ ነው ይላል መጽሐፍ። ከዛሬም እሱም አሁን ነው ይላል ቅዱስ ጳውሎስ። እንግዲህ ከተነገረን ቃል እግዚአብሔርን ከሰማን ተለውጠን ተሯሩጠን ንስሐ ለምገባ የሚገባበት ሰዓት አሁን ነው። ምንም ጥርጥር የለውም። ለነገም እናሳድረው ነገር አይደለም። ምክንያቱም እነሆ እንደ ሌባ አመጣለሁ ይላል ባለቤቱ ሞትን እና ምጽአቱንም እንደዚሁ እንደዚህ ይላል። እንግዲህ አንደኛው ምጽአት በእኛ ህይወት ሞት ነው አይደል እንዴ? ነፍስ ከስጋ ከተለየች በኋላ ንስሐ የለም፣ ምጽአት የለም። ስለዚህ ድህነትን ገንዘብ ልናደርግ የምንችልበት እድል ዝግ ነው ማለት ነው። ሁለቱም በሁደት ሳሉ አረፍተ ዘመን ሳይገታን ነው ንስሐውንም ሚስጥራት ተሳትፎውንም ገንዘብ ማድረግ የምንችለው ማለት ነው። እሱን እየገፋን ለነገ እናሳድራለን ማለት እንዳይሆን መጠቀቅ ያስፈልጋል። ሁላችንም ዛሬ አሁን ንስሐ እንግባ። ስጋው ደሙን እንቀበል። ምናልባት የዛሬው ቀን ቅዳሴው ስላበቃ ስጋው ደሙን ለመቀበል አልፎ ሊሆን ይችላል። ለንስሐ ግን ዝግ አይደለም ቀኖና ከተቀበልን ማለት ነው። ነገ ደግሞ ምን አለ? ቅዳሴ አለ። ለዚህ ነው ቤተክርስቲያን ሁሌ ቅዳሴ ያለባት። ሁሌ በሯ ለድህነት ሊድል ለፈቀደ በሯ ክፍት የሆነው ለዚህ ነው። ነገ ምን አለ? ቅዳሴ አለ። ዛሬ ንስሐ የገባ ቀኖናውን የፈጸመ ነገ ስጋው ደግሞ መቀበል ይችላል ማለት ነው። ሞትን አመለጠው ማለት አይደለ? እንደዚህ ካደረገ ደግሞ ነገ አያስፈራውም። ከሞት አንጻር ስናስበው እንግዲህ እቅድ ቅድም እንዳልኩት ሞትን መሽቀዳደሚያ አንዱ መንገድ ነው። ምን ሲሆንናል? ምክንያቱም ያ ጊዜ ከመምጣቱ አስቀድሞ ነገሮችን ስክት ክትት አድርገን ከፈጸም ብዙ አያሳስበንም። ይልቁን ልክ እንደ ቅዱስ ጳውሎስ ምን እንላለን? ለሄድ ከክርስቶስ ጋር ለኖር እናፍቃለሁ፣ ለኔ ከዚህ ይልቅ በዛ መኖር መልካም ነውና እያለን እንዘምራለን ማለት ነው። ስለዚህ ስናቀድ እቅዱ ኦፍ ኮርስ እነኚህን የንስሐውን ጉዳይ እና የመንፈሳዊ ህይወት ጽናቱን እና ምልልሱን ጉዳይ ታሳቢ ያደረገ እቅድ እናቀዳለን። ማንን አጋዥ አድርገን? እግዚአብሔርን አጋዥ አድርገን። መዘንጋት የሌለብን ነገር ንስሐ ለመግባት ፈቅደን በፍጹም መሰበር ፈቅደን እግዚአብሔር ያቺን ንስሐ ገንዘብ ሳናደርጋት በር አይዘጋብን። እንግዲህ ሊቃውንት ምን ይላሉ? በጣም ጨካኝ አረመኔ በኃጢአት የጨቀዩ ሰዎችን እግዚአብሔር እድሜ ይሰጣቸዋል። ብዙ ጊዜ አይተው ከሆነ በረጃጅም እድሜ ይኖራሉ እነዚህ አይነት ሰዎች። እድሜውን የሚሰጠው ግን እግዚአብሔር ለንስሐ እንደሆነ አያውቁም፣ አናውቅም። ወስዶ ግን የሆነ ሰዓት ሲሞቱ እግዚአብሔር በዛ ሰው ላይ ተስፋ ቆርጧል ማለት ነው። ከዛ በኋላ ቢቆይ ለኃጢአት ለመጨመር እንጂ ንስሐ ለመግባት አይደለም የሚቆየው፣ ጥፋት ለመጨመር ነው።
ደግሞ እኛም በተለምዶ ምንለው ሚሆነውም ነገር አለ። ቀን ሰዎች አይቆዩም አይበረከቱም እንላለን። እግዚአብሔር ይፈልጋል እንዳይጠፉበት። ሰዎች አይደሉ ይሳሳታሉ። ዓለም ደግሞ ትምቻለች እኮ ለስህተት። ደግሞ ምክንያት ደግሞ ለድህነት በቃ ዓለም እንደዚህ ስለሆነች እንደዚህ ያደረኩ የሚለው ምክንያት ለድህነት አይሆንም። አሳብ ያይምሩዋለን ነጻ ፈቃድ አለን። ይሄ በራሱ በውስጣችን ደግሞ የተተከለው ህገ ልቦና አለ። ቢቀር ሌላው ህግ ማለት ነው። ህገ ልቦና ህገ ህሊና እየወቀሰን እንድንጸጸት እያደረገን ሳንመለስ ቀርተን በሚፈጸምብን ፍርድ ተጠያቂዎቹ እኛው ራሳችን ነን። ስለዚህ መልካም ሰዎች አዎ እንዳይሰቱበት እግዚአብሔር ይሰበስባል ይሳሳላቸዋል። በእኛ ላይ ያለው ዓላማ መንግስቱን ማስወረስ ነው፣ ድህነት ነው። በቃ እሱን እንድናየው እኮ ነው። ከቅዱሳኑ ህብረት ከመላእክቱ ህብረት ተደምረን ከቅዱሳኑ የተሰበሰቡበት ስፍራ ሄደን እንድንሰበሰብ በመጻቱ ጊዜ ከቀኙ እንድንቆም ኑ እናንተ አባቴ ብሩካን የሚለውን ድምጽ እንድንሰማ ነው የሚፈልገው። ስለዚህ ይሳሳልናላ። ስለዚህ ታጥነን ያለን ከሆነ ሰዮ ሞት ይመጣ። ግን ስንዝረከረክ ከሆነ እግዚአብሔር ተስፋ ቆርጦብናል ማለት ነው። በዚህ ማለ በዛ ማቀዱ በቅድ መመራቱ ለክርስቲያን ገንዘቡ በጭራሽ እንደዛ መሆን የለበትም። አለን እኮ የመዳን ቀን መች ነው? ዛሬ ነው። እሱስ አሁን አሁን ይሄን ድምጽ እየሰሙ ያሉ ምእመናን ሰዎች ደንግጠው አሃ አሁን ካለፈ አመለጠን ማለት ነው ብለው ሊራወጡ ሊሯሯጡ ይገባል ለነሳ። ግን ደግሞ አየ ቤተክርስቲያን በዓላትን ስትሰራ የነሳ በዓላት የነሳ ደውል ናቸው። ከእንቅልፋችን ከድንዛዚያችን ከሸለብታችን ማንቂያዎች ናቸው በዓላት። በበዓላቱ የተፈጸመው ለድህነት የሚበጅ ነገር ገንዘብ ማድረግ እንድንችል በዓላቱ የሚከበሩበት ምክንያት ሲነገረን እንነቃለን ማለት ነው። ሀ እንላለን። ቅዱስ ዮሐንስ ይባል ለእውነት የመሰከረ እኔ ለምንድን ነው የምመሰክረው? አዲስ ዘመን ሲባል ጊዜ አባክኛለሁ፣ ስንት ዓመት ኖርኩ ስንት ዓመት አባከንኩ። ደግሞ ሌላ ዓመት መጣ እንላለን። ስለዚህ ያባንነናል ማለት ነው፣ ያነቃናል ማለት ነው። ለዛ አድል ይሰጣል እንጂ ልክ እንደ አንዳንድ ሰነፍ ሰዎች ብዙ ጊዜ ሲባል እንደምንሰማው በቃ ቺን አመት ብቻ እንጂ የሚቀጥለው አመት የሚሉ ሰዎች አሉ። ገጥመው ሊሆን ይችላል። በተለይ በሱስ ዓለም ላይ ያሉ ሰዎች እቺን ንግግር ይጠቀሙበታል። ቺን አመት ብቻ። አንድ ወዳጅ ነበረኝ የሚገርም እና በጣም አጫሽ ነው ማለት ነው። ወደ 3 አመት ገደማ አብሬው ሰርቻለሁ እና 3ቱንም አመት የሚለኝ አረባከን ሰው ይሄን ነገር ስለው የሚቀጥለው አመት ይለኛል ማለት ነው። እግዚአብሔር ረድቶት ያው ከተለያየን በኋላ ነው በርግጥ ያንን ያቆመው። ማለት በአካል ከተራራቀን በኋላ ያ ማለት ከ3 አመት በኋላ ማለት 3ቱንም አመት ግን አዲስ ዘመን ሲያስጠብቀኝ ኖሯል፣ እሱም ሲጠብቅ ኖሯል ማለት ነው። እቺን አመት ብቻ በቃ እቺን አመት ብቻ ልዘሙት ይሏል ማለት ነው። እቺን አመት ብቻ ልስፈን፣ እቺን አመት ብቻ ለዋሽ፣ ለስረቅ፣ ላጣላ ከዛም ይቀጥለው አመት ይሏል።
እኔ በራሳቸው የሚቀልዱ ሰዎች ናቸው። አመቱ ብቻ አይደለም ቀኑም እኮ አዲስ ነው። ዛሬ ማን ነው ቀኑ? ዛሬ ያልቃል፣ ነገ ሌላ ቀን ይመጣል። ያ ቀን አዲስ ነው። ስለዚህ ሁሌ ነክቶ ወይ ደግሞ መሽቶ በነጋ ቁጥር ልንባንን ልንነቃ ያስፈልጋል እንጂ እንደ ሰነፍ ሰው ራስን ለማባበል ለማታለል እና ከኃጢአት ላለመራቅ ምን ፈጥረው ሲል የሆነ ምክንያት ለጥፋታችን የሚያመቻምቸን ወይ የሚያመቻችን ቢሆን እንጂ አይጠቅመን። እንግዲህ ምኞት ነው። ጤነኛ አእምሮ እንዳለው ሰው በተለይ የእግዚአብሔርን ቃል እንደሚናገር ሰው የምመኘው ሰላም ነው፣ ፍቅር ነው፣ በጎነት፣ ቅንነት፣ እርስ በርስ መግባባት፣ መንፈሳዊነትን ገንዘብ አድርገን እግዚአብሔር በእኛ ደስ ብሎት እኛም በሱ ደስ ብሎን ሀገራችን ከገባችበት ሁለንተናዊ ማጥ ውጥንቅጥ ነፃ ወጥታ ውፈይ የምንልበት የምናርፍበት፣ ውይ እዚህ ዘመን ላይስ ደርሶ እግዚአብሔር ታረቀን ብለን እሱን የምናመሰግንበት እንዲሆን እመኛለሁ። እንግዲህ ይሄ እንዲሆን ምን ማድረግ አለብን የሚለው ጉዳይ ዋናው አሳሳቢው ጉዳይ ነው። እንግዲህ ባለፉት ያለፉትን ቀናት በሱባኤ ያሳልፈናል። ቅዱስ ሲኖዶስ ተሰብስቦ የጾም ጸሎት አዋጅ አውጆ በገዳም ያሉ አባቶች በጾም ጸሎት ተወስነው ለሀገር ለቤተክርስቲያን ሲጮሁ ሲጸልዩ ቆይተዋል። እኛም ደግሞ በየቤታችን ቢያንስ አቡነ ዘበሰማያት እየደገምን ሀገራችንን ሰላም አድርግልን ማለታችን አልቀረም። ሰላም እንዲሆን የእያንዳንዳችን ድርሻ አለበት። ሰላምን ሊያደፈርስ ከሚችል አስተሳሰብ ንግግር መቆጠብ፣ ተግባር መቆጠብ። ምናልባት እግዚአብሔር ድርጊታችን አስከፍቶታል፣ ኃጢአታችንም በስቶ ባልተገባ መንገድ እንድንገዛ ላልተገባ ሀሳብ ተገዥዎች አድርጎናል። የሀሳብ ባሪያ ሆነን ያለ ነው። በዚህ ምክንያት ማህበራዊ ምስቅልቅል፣ ኢኮኖሚያዊ ምስቅልቅል፣ ፖለቲካዊ ምስቅልቅል ገጥሞናል። እርስ በርስ እንፈራራለን፣ እንጠላላለን፣ እንገፋፋለን። መራራው ሀቅ ይሄ ነው። ምን ብንዘፍን፣ አሻሻ ገዳሚ ብንል፣ መብራት ብንተክል፣ ጎዳና ብንጠርግ፣ ቀለም ብንቀባባ ይሄንን ሀቅ ሊሽር አይችልም፣ ሊያነሳልን አይችልም፣ ሊፍቅ አይችልም። መራራው ሀቅ ሁለንተናዊ ምስቅልቅል ውስጥ ነን ያለ ነው የሚለው ነው። ከዚህ ለመውጣት ጩኸት ያስፈልጋል። ከዚህ ለመውጣት ንስሐ ያስፈልጋል። ከዚህ ለመውጣት የራስን ሰላማዊ ድርሻ መፈጸም ያስፈልጋል። እኛ ኦርቶዶክሳውያን በተለይ ባለፉት ጥቂት ዓመታት እንደ ኦርቶዶክሳዊ ማህበረሰብ የደረሱብን ጫናዎች ይሄ ነው ተብሎ የሚገለጹ አይደሉም። ስለዚህ እነኛ ጫናዎች እንዲቀሉ ነፃ እንድንወጣ እግዚአብሔርን አጋዥ አድርገን በህብረት በአንድነት ቆመን ሰላምን ልንሰብክ የሰላምም ቀንዲል የሰላምም ሰንደቅ ልንሆን ይገባል። እንዳለመታደል ሆነና
በቁጥር እንደ መብዛታችን ክርስቲያናዊው ሐሳብ ተጭኖ ሀገራችን ሰላም ልትሆን አልቻለች። ያ ግን ውጤቱ እንዲገለጥ በዓል ከማክበር የዘለለ የበዓሉ ሐሳብና ፍልስፍና ተገዦች ሆነን መገኘት መቻል አለብን። እንደ ምእመን ይህንን ነው የምመኘው። እንግዲህ እንደ አንድ የእግዚአብሔርን ቃል እንደሚናገር ሰው የቅዱስ ዮሐንስን መጥምቀ መለኮት ቅዱስ ዮሐንስን መልእክት ማስተላለፍ ይጠበቅብኛል። እነሆ ምሳር በዛፍ ስር ተቀምጧል፣ ፍሬ የማያፈራውን ዛፍ ይቆርጡታል፣ ወደ እሳትም ይጥሉታል። ስለዚህ ምን አለ ቅዱስ ዮሐንስ? እናንተ የፉኝት ልጆች ከሚመጣው ቁጣ ትድኑ ዘንድ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። ቁልፉ እዚህ ላይ ነው። ስለዚህ ይሄንን ገንዘብ ማድረግ ያስፈልጋል። ጊዜ ለወጣት ትልቅ እድል ይሰጣል። ጉልበትም ነው፣ ሀብት ነው። ቢያነቡ በእውቀትም ይበለጽጉበት፣ ቢሰሩ ቢቆፍሩ በብዕል በሀብት የሚበለጽጉበት ትልቁ ሀብት ጊዜ ነው። ይልቁንም ደግሞ ወጣትነትን በአልባሌ ነገር ላለማባከን በአግባቡ ጊዜን ተጠቅሞ ለሚመጣው ጉልምስናም ሆነ እርግና ስንቅ ማስቀመጥን ታሳቢ አድርጎ መስራት ግዴታው ነው። ወጣቱ እንደው የቅድ ሰው ነኝ ይበል እንጂ የኛ ወጣት ዝርክርክ ነው። አጠቃላይ በመንፈሳዊ ህይወት ውስጥም ያለውን ዓለማዊውንም ብትል ዝርክርክ ነው። ደግሞ በሀገራችን ትልቅ እድል ነበረ እንግዲህ እንደሚ ስታቲስቲክሱ ይላል ብለው እንደሚነግሩን ትልቁን ቁጥር የሚይዘው ወጣቱ ክፍል ነው። ወጣት ክፍል ማለት ደግሞ አምራች ኃይል ነው። አልታደልንም። ይሄኛው አምራች ኃይል ባልተገባ የእርስ በርስ ጦርነት እንዲያልቅ ደግሞ ሴራ እንጎነጉናለን። በዚህ በኩል ግን ወጣቱ ላልተገባ ሀሳብ ከመሰጠት ከማያንጽ ተግባር ሀሳብ ተከልክሎ ለሚያንጽ ሀሳብና ተግባር ተሽቀዳድሞ ነገውን እንዲሰራ ነው መልእክት ማስተላልፈው። ነገ የሚሰራው ዛሬ ነው። ዛሬ የትላንት ውጤት ነው። ዛሬ እዚህ አይነት ሁኔታ ውስጥ የገባ ነው ትላንት የሰራ ናቸው ስራዎች ናቸው። ዛሬ ሀብት ብናካብት ለነገ ይሆነናል። ዛሬ ብናነብ ነገ በሰዎች ፊት ለመናገርም ሆነ መፍትሄ ለመተለም ለሰው ችግር ወይም ለራሳችንም የበቃን እንሆናለን። ስለዚህ እውቀትን በመሰብሰብ ሀብትን በመሰብሰብ በመንፈሳዊ ምልልስ በንስሐ ህይወት ቅዱን በነኚህ ቃኝቶ ነኚህ እንደ ቢጋር ተጠቅሞ ቅዱን ሰርቶ በዛም እቅድ አግባብ ተግባሩን እየፈጸመ እንዲኖር እመክራለሁ። እግዚአብሔር ይስጥልኝ ስለነበረን ጊዜ። አምላካችን የቅዱስ እግዚአብሔር ስም የተመሰገነ ይሁን። የሰማነውን በልቦናችን ስሎ ደግሞ ስራ እንድንሰራ ሁላችንንም የበቃን ያድርገን። ስብሐት ለእግዚአብሔር።